ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚዜ ኢትዮጵያ ላይ ነው የመጣችሁት። ይዤላችሁ የመጣሁት ሴሚሲ አካባቢ የሚገኝ 500 ካሬ ላይ ከዋናው አስፓልት ያለው ርቀት እጅግ ሩቅ የማይባል ምርጥ ቦታ G+3 ይዤላችሁ መጥቻለሁ። አብረን እንጎበኛለን፣ አብራችን ትሆኑ ፍቅር ባለበት አክብሮ ተጋብዛችኋለሁ። ለዚህ ቻናል አዳዲስ ከሆናችሁ ከእኛ ጋር ትወዳጁ ዘንድ ሰብስክራይብ አድርጋችሁ የደውሉ ምልክት ብትጫኑ ቤተሰብ እንሆናለን። እንዲሁም በቤታችሁ ምቾት የምትፈልጉትን እንድትገዙ ያግዛችኋል። ይህ የምትመለከቱት በጣም ተንጣሎ የተሰራ G+3 የሆነ በጣም ቆንጆ ቤት እንመለከታለን። እያንዳንዱ እንጎበኛለን። ሰፊ ግቢ ነው። እዚህ ቤት ውስጥ የፊኒሽንግ ሲያልቅ የሚኖረው ፋሲሊቲ 7 መኝታ ክፍሎች ከነመታጠቢያቸው እንዲሁም 8 ንጽህና መጠበቂያዎች አሉት። ከዛ ባሻገር 3 ሳሎን፣ 2 ሳሎን እንዲሁም 3 ኪችኖች በዚህ ቤት ውስጥ ይገኛል። በጣም ተንጣሎ ነው። 16 መኪና በግቢ ውስጥ ማቆም ይችላል። ኤል ሼፕ ላይ ነው ተዘርግቶ የተሰራው በግራም በፊት ለፊቱም በኩል መግቢያ በር አለው። ለዛ አክሰሰብል ነው ማለት ነው። የምትመለከቱት ግሪን ኤሪያው ነው። እጅግ በጣም ሰፊ ግቢ ነው። 500 ካሬ በካርታ ነው የምትመለከቱት ግቢ የሚገኘው። ሲኤምሲ ነው። ማግኘት የራሳችሁ ለማድረግ ለምትወዱ ሰዎች ስልካችን እንድትጠቀሙ እንጋብዛችኋለን። እኔ ዋጋውን እነግራችኋለሁ። ፊት ለፊታችሁ የምትመለከቱት ደግሞ የጥበቃ ቤት አለው። በዚህ በኩል በር አለው። ድጋሚ ደግሞ በላይም በኩል ሌላ በር ያለው ቤት ነው። በጣም ሰፊ ነው እንደነገርኳቸው። 16 መኪናን በደንብ በጥሩ ሁኔታ ፓርክ ማድረግ ይችላል። ከዚህ አቅጣጫ ስንመለከተው እንደምትመለከቱት ታች ወደ ታች ዝቅ ስንል እንመለከተዋለን። ዝቅ ስንል እነዚህ ቀጥታ ግራውንዱ ላይ መኪና ፓርክ የሚያደርግበት የፓርኪንግ ሎት ስፔስ ነው ያለው። ከጥግ እስከ ጥግ ድረስ ፓርክ ማድረግ ይችላል መኪና። ለዛ ነው ግቢውንም ውጩንም ተጠቅመው በ16 መኪናን በትክክል ማቆም የሚችል ስፔስ አለው። ሰፊ ግቢ ነው። 500 ካሬ ነው እንደነገርኳችሁ ነው። 7 መኝታ ክፍል አለው። 3 ኪችን አለው። 2 ሳሎን አለው። እንዲሁም 8 መታጠቢያ ክፍል አለው። 1 ደግሞ ጸሎት ቤት አለው። የሚገኘው ደግሞ ሲኤምሲ ነው። በጣም ምርጥ ቦታ ላይ ይገኛል። ሲኤምሲ አካባቢ እጅግ ምርጥ ቦታ ላይ የሚገኝ ቤት ነው። ምን ያህል ዋጋ ኮስት ያደርጋል የሚለውን ደግሞ ብነግራችሁ እጅግ በጣም ቆንጆ ነው። እንግዲህ ይሄን የራሳችሁ ለማድረግ ከፈለጋችሁ ውስጡ ያለውን ገብተን ፋሲሊቲውን እየተመለከትን እነግራችኋለሁ። ይሄ ስቴር ወደ ሳሎን የምትገቡበት ነው። የበረንዳው ስፋት እንደምትመለከቱት፣ በፊት ለፊቱ ደግሞ ያለው የኮለኑ ግሬስ በጣም ቆንጆ ነው። እላይ ቴራስ ላይ ደግሞ ስትወጡ ፓራጎላው ወይ ደግሞ ሰንብሬኩ እጅግ በጣም ትልቅ ስፔስ የያዘ ቴራስ ስፔስ አለው ማለት ነው። ስለዚህ ቆንጆ ሲያልቅ ውበት አንድ። ሁለተኛ ነገር ውስጥ ገብታችሁ የምትመለከቱት ወደ ሳሎኑ ገብተናል። በዛ በኩል ደረጃውን የምትመለከቱት ወደ ቀደም ያያችሁት ፓርኪንግ ሎቱ ጋር ኪችን አለ። ከዛ ጋር የሚያገናኛል ሎካል ኪችን። ይሄ ደግሞ ዋናው ሳሎን ነው። በትይዩ ወደ ላይ ፋሚሊ ሩም አለው። በትይዩ ወደ ላይ ደግሞ ዋናው ማስተር መኝታ ክፍል ነው ያለው። የምትመለከቱት ሳሎኑ ነው። ዋጋው ምን ያህል ነው የሚለው ልንገራችሁ። እናንተ እየጎበኛችሁ ትቆያላችሁ። ዋጋው የዚህ 31 ሚሊዮን ብር ድርድር ያለው ዋጋ ነው። የራሳችሁ ለማድረግ ከወደዳችሁ ሲኤምሲ የሚገኝ እጅግ ተንጣሎ የተሰራ 500 ካሬ ላይ ኤል ሼፕ የሆነ ቦታ ላይ እጅግ በጣም ቆንጆ የሚባል ፕላስተሪንግ ማለት ጂፕሰም ብቻ እላዩ ላይ ቻክ ቢደረግበት ኃይለኛ ውበቱ የሚመጣ ነው። ምክንያቱም ወደ ላይ እየወጣችሁ ስታዩት ነው። ይሄ እያያችሁ ያላችሁ ዳይኒንግ ሩሙን፣ ከዛ በኋላ ወደ ኦፕን ኪችኑ። እንደ ኦፕን ግን ታዩታላችሁ ኪችኑን ከዳይኒንጉ ጋር ሆናችሁ። በጣም ትልቅ ስፔስ ነው ያለው ኪችኑም ዳይኒንጉም እንዲሁም ሊቪንጉ የምትመለከቱት ማለት ነው። ስለዚህ ወደ ቅድም ሀሳቤ ስመለስ ፕላስተሪንግ የተሰራ አለ። ይሄ ልስኑ ማለት ነው። ልስኑ በጣም በጥሩ ሁኔታ ምንም አይነት ክራክ የሌለው ቆንጆ ኳሊቲ ላይ ያለ ቤት ደግሞ የተሰራበት ኳሊቲ ምን ያህል ነው የሚለውን ማወቅ የሚያስችለው ደረጃ እሱ ስለሆነ በጥሩ ሁኔታ ተሰርቷል። የራሳችሁ እንድታረጉት ነው የምንጋብዛችሁ። ስልካችን ተጠቅማችሁ እንድታገኙ እንጋብዛችኋለን። ይሄ ወደ ቤዝመንት ወይ ወደ ግራውንድ ላይ ስትሄዱ የምታገኙት ኪችኖች፣ ስቶር፣ የተለያዩ ፋሲሊቲዎች እዚህ ጋር አሉ። እኔ በዚህ እሰናበታችኋለሁ። እናንተ እስከ ላይ ድረስ
የተሰሩትን ነገሮች አንዳንድ ነገሮችን እንድታዩ አሳያችኋለሁ። አብራችሁን ስለሆናችሁ እስካሁን በጣም አመሰግናለሁ። እስከ መጨረሻ እንድታዩት ጋበዝኳችሁ። ይሄ እንግዲህ ፕላስተሪንጉ ልስኑ ቆንጆ ሆኖ የተሰራ መሆኑ እና ያለውን ዲቴይልም እንድትመለከቱት እንደዚህ ምንም ነገር ሳይሰራ ቻክ ሳይደረግ የቤቱ ስፋት ልቅቅ ማለቱን በቀላሉ ማየት የሚያስችል ነው። ስለነበረን ጊዜ አመሰግናለሁ። በሌላ ጊዜ እስካገኛችሁ ሰላማችሁ ይብዛ። ኤርሚዛ ኢትዮጵያ ነበርኩ። ሰላም።